Thank you.
ዛሬ የነበረ ውድድር እንዴት ነበር? በመሳተፍሽ ምን ተሰማሽ? እሺ ግለጪ የተሰማሽ ስሜት። ደስ ይበል።
ስንተኛ ነው ወጣሽ? 3 ወጣሽበትን አካባቢ አበበ ይጸጋው ዛሬ ውድድሩ ላይ ተወዳድረሽ ስንተኛ ወጣሽ? 2ኛ ወጣሽ። ካሜራውን እያየሽ ምን ተሰማሽ? የተሰማሽ በዚህ ፕሮግራም ላይ ማለት የምትፈልጊው ነገር? በጣም ደስ ይለኛል። በሚቀጥለው ደግሞ እሳተፋለሁ። እሺ፣ ያው ዛሬ ውድድሩ አከብረን አቤት። ከእድሜ አንጻር እንደው ውድድሩ እንዴት ነበር? እንግዲህ እድሜ አንጻር ያልጠበቁት ስለመጣል ደስ ይለኛል። እሺ፣ ስንተኛ የመጣሽበት? አንተ ተው ተው ማባክ አድናያለሁ። ቦታው ለሴቶች ተላውሸርሽ። ዛሬ ውድድሩ እንዴት ነበር? በጣም ደስ ይላል። ምን ተሰማሽ በውድድሩ? እንዴት ነው? አልከበደሽም? ሩጫው ፉክክሩ እንዴት ነበር? ደህና ነኝ፣ አልከበደኝም። በቀጣይ ለመሮጥስ እንዴት ነው? በመቀጠል ደህና ነው። በጣም ደስ ይለኛል በዚህ መቀጠል። እናመሰግናለሽ።